አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ታዳሚያን እንደምን ሁላችኋል? እንደምን አምሽታችኋል? ሃሩን ሚዲያ በየዕለቱ ሀገራችን የተከሰቱ ዋና ዋና የምንላቸውን ዜና የሃሩን ሚዲያ ታዳሚያን መረጃ እንዲያገኙ በማለት ከተለያዩ መረጃ ምንጮች ያዘጋጀናቸውን ዜናዎች የምናቀርብበት ሰዓት ላይ እንገኛለን። እነዚህ ዜናዎቻችን በሀገራችን በተለይም በወቅቱ ሁኔታ ላይ ያሉት አዳዲስ ነገሮች ምንድናቸው የሚለውን ተመልካቾቻችን ግንዛቤ እንዲኖራቸው በማሰብ ከተለያዩ ሚዲያዎች ያገኘናቸውን ዜናዎች ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። እነዚህ መረጃዎቻችን እንደ መረጃ ለእናንተ የምናደርሳቸው ናቸው እንጂ ሃሩን ሚዲያን አቋም የማይወክሉ መሆናቸውን ልንገልጽላችሁ እንወዳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። እነሆ አንድ ብለን ጀምር። ወደ ሰሞኑ በፌደራል መንግስትና በትግራይ ክልል መንግስት መካከል የሚደረገውን ሁኔታ አስመልክቶ አሁንም የተለያዩ መረጃዎች እየወጡ ነው። በህወሓት በኩልም መግለጫ ተሰጥቷል። በመከላከያ በኩልም እንደዚሁ ሌሎች አዳዲስ መረጃዎችም አሉ። ከመከላከያን ጀምር መከላከያ ሰራዊት በሁሉም ግንባሮች ድልን እየተጎናጸፈ እንደሚገኝ ገልጿል። የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ናቸው ይህንን የተናገሩት። በህወሓት ቡድን እያንዳንዳቸው 2500 የሰው ኃይል የያዙ 11 ብርጌድ ልዩ ኃይል፣ 14 ብርጌድ የዞን ጠባቂና ሚሊሻ ቢገነባም አሁን በነሱ በኩል እያመለጡ እየሸሹ ነው ብለዋል። መከላከያ ሰራዊት በምዕራብ ትግራይ ከዳንሻ እስከ ባዕኮር፣ ማይካድራ፣ አዲ ጎሹ፣ እድሪስ፣ ሽራሮ፣ አዲ ሀገራይ፣ አዲ ጉምዝ ጉዞምን ሰብሮ ትላንት ሽሬን ተቆጣጥሯል ሲሉ ተናግሯል። በደቡብ ግንባርም ከዋጃ ጀምሮ አላማጣን ይዞ ወደፊት እየገሰገሰ ይገኛል ያሉት ጠቅላይ ኢታማዦር ሹሙ በምስራቁ ግንባር ጨርጨር መሆኔ፣ ራያ አዘቦና ሌሎችን ቦታዎችንም ተቆጣጥረናል ሲሉ ገልጸዋል። የህወሓት ቡድን ኮማንድ ፖስቱና ተኳሾቹ ቤተ ክርስቲያን ውስጥ ሆነው ነው እየተኮሱት ያሉትም ገልጸዋል። ሰራዊቱ ነጥሎ ለመምታት ከፍተኛ ጥረት እያደረገ ይገኛልም ብለዋል። ጀነራል ብርሃኑ እንዳሉት ከአሃዲው ቡድን የሰራዊታችንን ማጥቃት ለመግታት አስፋልቶችን በሮዘር ቆፍሯል፣ በርካታ ድልድዮችን አፈራርሷል፣ ሰራዊታችን ግን በጽናት ተሻግሯቸዋል ሲሉ በዛሬው ዕለት ተሰጡት መግለጫ ላይ ገልጸዋል። እንዲህ ሲሉ ተናግሯል። ሽሬ ሰራዊታችን በትላንትና ሁለት ሽሬን ተቆጣጥሯል። ሽሬ በሰራዊታችን ስር ይገኛል። ይሄ በምዕራብ ግንባር ያለው ነው። በደቡብ ግንባር ዋጃ የሚባል ቦታ ላይ መከላከያ ምሽግ ይዞ ነበር። ሰራዊታችን ወደ ዋጃ መገስገስ ሲጀምር ዋጃን ለቋል፣ ያለ ውጊያ ነው የለቀቀው። ከዛ ወደ አላማጣ ነው የወጣው። ከአላማጣም ወደ ኮረም ነው የሸሸው። አላማጣም በሰራዊታችን ቁጥጥር ስር ይገኛል። ጨርጨር የሚባል ቦታ ነበር በምስራቅ ግንባር። ጨርጨርን ከፍተኛ ውጊያ ነው የተዋጉት። ከፍተኛ የሆነ ተደጋጋሚ ጸረ ማጥቃት ነው ያደረጉት። ጨርጨር ላለመልቀቅ በጣም ርብርብ አድርጓል። ግን ያው በሰራዊታችን ጀግንነትና ጥንካሬ ጨርጨርም ተሰብሯል። ሰራዊታችን ገስግሶ አሁን መሆን የሚባል ገብቷል። ተደምሮ ሲታይ ራያ ዘቦና ራያ ቆቦ የሚባል በሁለት ተከፍሎ ነው የሚታወቀው በድሮ አጠራር። ራያ ቆቦ ሙሉ በሙሉ ነጻ ወጥቷል። ራያ አዘቦ ላይ የተወሰነ ኃይል ይቀራል። ስለዚህ የሰራዊታችን እንቅስቃሴ በጣም ጀግንነት የተሞላበት፣ ቁጭት የተሞላበት እና ይሄን ጸረ ህዝብ የሆነ ጁንታ ኃይል ካልተደመሰሰ መቆም እንደማይገባ ሰራዊታችን በደንብ ተቀብሎ በከፍተኛ ጀግንነትና ወኔ
እንቅስቃሴውን ወደፊት እየቀጠለ ይገኛል። ነጻ ያወጣናቸው አካባቢዎች ያለው የትግራይ ማህበረሰብ ሰራዊቱን በጭብጨባ ነው የተቀበለው። የቲፒኤልኤፍ ጁንታው ቡድን በጣም አፋኝ ጨቋኝ እንደሆነ ህዝቡ ያውቃል። ከዚህ ጋር በተያያዘ ህዝቡ ሰራዊታችን እንዲወጋ በየቦታው ጠመንጃ አስታጥቋል፣ መትረየስ ሰጥቷል። ህዝቡ ግን ጠመንጃውን ወደ ሰራዊታችን አልተኮሰም፣ መትረየሱንም ወደ ሰራዊታችን አልተኮሰም። መከላከያ ሰራዊታችን እነሱ ያፈረሱትን መንገድ እየጠገነ ነው እንጂ ይሄዳለው ያሸነፈ ስላለ ደግሞ ወደ ኢንፍራስትራክቸር ማፍራስ የሚሄድበት ምክንያት የለም። የተሸነፉ ወደ ኋላ ያፈገፈጉ የሸሹ ያሉት እነሱ ስለሆኑ እነሱ መንገድ ይቆርጡ ነው፣ ድልድይ ይቆርጡ ነው። ቅድም እንደተናገርኩት በመስራቅ 3 ድልድይ ቆርጠዋል። በምራብም ትላንትና ማታ ሲቆርጡ ነው የነበረው። እየቆረጡ ያለ እርምጃ ወስደንባቸዋል። በተከታታይ እንዳይቆርጡ አድርገናቸዋል። ይሄ ነው ያለው። እስካሁን በከፍተኛ ደረጃ የወገን የበላይነት ተረጋግጦ ነው ያለው። የጠላት ሽንፈት እየተረጋገጠ ነው ያለው። አስቦት የነበረ ሁሉ ፈርሶበታል። ወደ 11 ብርጌዶች ልዩ ኃይል አደራጅቶ ነበረ። ወደ 14 ብርጌድ ዞባ የሚባል ሰራዊት በየዞባ ማለት እነሱ በእነሱ አጠራር ዞን ነው አደራጅቶ ነበረ። እያንዳንዱ ብርጌድ ከ2500 በላይ የሰው ኃይል ያለው ነው። ይሄን ኃይል ለሁለት ዓመት ሲገነባ ነው የነበረው። የጦር መሳሪያ በኮንትሮባንድም በምንም እያስገባ ሲያስታጥቅ ነው የነበረው። ቀደም ሲል የሰማችሁት በመከላከያ በኩል እየተገለጸው ነው። በሌላ በኩል የህወሓት ጽፈት ቤትም በዛሬው እለት እንደዚሁ መግለጫ አውጥቷል። በዚሁ መግለጫው ላይ ፋሽስትና አሸባሪ ያሉትን አብይ አህመድና ኢሳያስ አፈወርቂ በትግራይ ህዝብ ላይ ያደረሱት ያለው ዘግናኝ ጭፍጨፋ ያይበገረው የትግራይ ህዝብ አንድነት ይበልጥ እንደ አለት የሚያጠነክር ነው ብለዋል። በሰጡት መግለጫ ላይ ኢሳያስ አፈወርቂ ወራሪዎቹ አብይ አህመድ አፍሪካዊ ካልሆነ ሀገር ያገኙትን የድሮን ድጋፍ እየታገዙ በትግራይ ህዝብ ላይ በአየርና በምድር የሚያካሄዱ ዘግናኝ ጭፍጨፋ በርካታ ንጹሃን ዜጎችን ለሞት ለአካል መጉደልና በመቶ ሺዎች የሚቆጠሩ ደግሞ ለመፈናቀልና ለስደት ተዳርጓል ብሏል። የትግራይ መንግስት ባወጣው መግለጫ በአጠቃላይ በትግራይ ህዝብ ላይ ያካሄዱት ባለው የዘር ፍጅት ስፍር ቁጥር የሌለው ሰብአዊና ቁሳዊ እልቂት እየደረሰ ነው ብሏል። የትግራይ ህዝብን እንደ ህዝብ ከምድረ ገጽ ለማጥፋት የተነሱት አብይ አህመድና ኢሳያስ አፈወርቂ መቀሌን ከተማ በአየር በመደብደብ በሁለት ንጹሃን ዜጎች ህይወት ተቀጥፏል፣ በርካታ የሲቪል መኖሪያ ቤቶችም ጉዳት ደርሶባቸዋል ሲሉ ሰፊ መግለጫ አውጥተዋል። የአብይ አህመድ አህዳዊ የንግስና ህልሙን እውን ለማድረግ ቀንና ሌሊት ግፍና መከራ እያደረሰብን ነው ሲሉም አያይዘው ገልጸዋል። ህዝብን ለማንበርከክ በድህነት የጨለማ አዙሪት እንዲነከር ለማድረግ የሚያደርገውንም ጥረትም እንታገለዋለን ማለታቸውን የትግራይ ኮሚኒኬሽን ጉዳዮች ቢሮ በዛሬው ዕለት ይህንኑ መግለጫ አውጥቷል። ክቡራትና ክቡራን ተመልካቾቻችን የተከታተላችሁት የምትገኙት በወቅታዊ ጉዳዮች ላይ ያገኘናቸውን የመረጃ ምንጮች በመጥቀስ እያቀረብንላችሁ እንገኛለን። በሌላ በኩል በደቡብ ክልል እንደዚሁ አዲስ የተፈጠረ ነገር አለ። በደቡብ ክልል በኮንሶ ዞንና በሁለት አጎራባች ወረዳዎች ታጣቂዎች ባደረሱት ጥቃት 15 ሰዎች ሲገደሉ በርካቶች መቁሰላቸውን የአካባቢው ነዋሪዎች ገልጸዋል። የአካባቢው ነዋሪዎች ለዶች በሌ እንዳሉት ጥቃቱ ባለፉት ሁለት ተከታታይ ቀናት የተፈጸመው በኮንሶ ዞን በአማሮና በቡርጂ ልዩ ወረዳዎች ውስጥ በሚገኙ የገጠር ቀበሌዎች ውስጥ ነው ብለዋል።
ባውን ወቅት መንግስት ቃቱ ወደ ተፈጸመባቸው ቀበሌዎች የተባላትን ያሰማራ ሲሆን ድርጊቱን ፈጻሚዎች ለይቶ ለማያዝም ከህብረተሰቡ ጋራ ውይይት እየተካሄደ እንደሚገኝ ሐላፊው ተናግረዋል። በሌላ በኩል የኦሮሚያ ፖሊስ ኮሚሽን በምዕራብ ወለጋ በኦነግ ሸኔ ታጣቂዎች ባላቸው ላይ እርምጃ ወስጃለሁ ሲል በዛሬው ዕለት መግለጫ ሰጥቷል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ዛሬ ለሀገር ውስጥ መገናኛ ብዙሃን እንደገለጹት በዞኑ ወተደረገው ዘመቻ በ142 የኦነግ ሸኔ ታጣቂዎች ላይ እርምጃ ተወስደዋል ሲሉ ተናግረዋል። 48 ታጣቂዎች ደግሞ በቁጥጥር ስር አውለናል በማለት ተናግረዋል። በሌላ ዜና የመተከል ዞን ኮማንድ ፖስት በዛሬው ዕለት መግለጫ ሰጥቷል። በመተከል ዞን የተለያዩ አካባቢዎች በተደጋጋሚ የሚፈጠሩ የጸጥታ ችግሮችን በዘላቂነት ለማስቆምና የቀጠናውን ሰላም በዘላቂነት ለማረጋገጥ ከወራት በፊት ጀምሮ የተቋቋመው ኮማንድ ፖስት በርካታ ስራዎችን እየሰራ እንደሆነም ገልጿል። በዚሁ መሰረት አንደኛ ኮማንድ ፖስቱ ከተቋቋመው በጊዜ ጀምሮ በህወሓት የጥፋት ተልዕኮ በመውሰድ የአካባቢውን ሰላም ሲያናጉ የነበሩ በርካታ የጸረ ሰላም ኃይሎችን ደምስሻለሁ፣ ማርኪያለሁ፣ ለህግ እንዲቀርቡ አድርጊያለሁ ብሏል። በተጨማሪም በዞኑ በሁሉም አካባቢዎች የሚፈጠሩ የጸጥታ ችግሮችን ለመቆጣጠር የመከላከያ ሰራዊት፣ የፌደራል ፖሊስና የክልሉ ጸረ ሽምቅ አባላት፣ የአካባቢው ሚሊሻዎችና የግል ታጣቂዎች በተቀናጀ መልኩ የህብረተሰቡን ሰላምና ደህንነት ለማስጠበቅ ረገድ መጠነ ሰፊ ስራዎችም ተሰርተዋል፣ እየተሰሩም ይገኛሉ ብሏል። ከዚሁ ጋር በተያያዘ ባለፈው ሳምንት በድባጤ ወረዳ በንጹሃን ዜጎች ላይ ጥቃት ባደረሱ ወጸረ ሰላም ኃይሎች የጸጥታ አካላት በወሰዱት ቁርጠኛ እርምጃ ከ20 በላይ የሚሆኑ ጸረ ሰላም ኃይሎች መደምሰስ ተችሏል ብሏል ኮማንድ ፖስቱ ባወጣው መግለጫ። ሰራዊቱ በድባጤ ወረዳ የተከሰተውን የጸጥታ ችግር ለማረጋጋት እርምጃ እየወሰደ ባለበት ወቅት ከዚህ በፊት በአካባቢው አንጻራዊ ሰላም የሚታይበትና ምንም እንኳን በኮማንድ ፖስት ስር የሚተዳደር ቢሆንም መነሻውን ቡለን ወረዳ ዶቢ ቀበሌ ያደረገ የህዝብ አመላለሻ አስከርካሪ በመንቀሳቀስ ላይ ያለ በድባጤ ወረዳ ቂዶህ ቀበሌ ሲደርስ በንጹሃን ዜጎች ላይ ጥቃት ደርሷል። በንጹሃን ዜጎች ላይ በደረሰው ጉዳትም የዞኑ ኮማንድ ፖስት የተሰማውን ጥልቅ ሐዘን ይገልጻል ብሏል የመተከል ዞን ኮማንድ ፖስት ባወጣው መግለጫ። ክብራና ክብራን ተመልካቾቻችን እየተከታተላችሁት ያለው የዕለቱን ዜናዎቻችን ነው። በሌላ በኩል የሀገር ክህደት ወንጀል ፈጽሟል በተባሉ 76 ጄኔራሎች፣ መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንት ላይ የመያዣ ትዕዛዝ መውጣቱን ገልጿል። በምስሉ ላይ የምትመለከቷቸው በጣም በርካታ የሆኑ ባለስልጣናት የወታደራዊ አዛዥ እና የበታች ሹማምንት ላይ እንደዚሁ የመያዣ ትዕዛዝ መውጣቱን በሰበር ዜና ተገልጿል። ክብራና ክብራን ተመልካቾቻችን እየተከታተላችሁት የምትገኙት የዕለቱን ያዘጋጀንላችሁን ዜናዎችን ነው። በሌላ በኩል እየተሰደዱ ያሉ ዜጎችን ለመድረስ አመቺ ሁኔታ እንዲፈጠር የተባበሩት መንግስታት ጠየቀ። የተባበሩት መንግስታት የስደተኞች ጉዳይ ክንፍ የሆነው UNHCR ከትግራይ ክልል እየተሰደዱ ያሉ ዜጎች ለመድረስ እንዲችል ያለ ገደብ አመቺ ሁኔታ እንዲፈጠር ጠይቋል። የድርጅቱ የኢትዮጵያ ተወካይ አን ኤንኮንቴ እንደተናገሩት የድርጅቱ እንቅስቃሴ ሳይገታ ሰራተኞችን ያለምንም ቅድመ ሁኔታ መርዳት የሚችልበት መንገድ ማመቻቸት እንዳለበት አመልክቷል። በሰሜን ኢትዮጵያ በፌደራል መንግስትና በትግራይ ኃይሎች መካከል የተካሄደ የሚገኘውን ግጭት ሸሽተው እየተሰደዱ ካሉት ሰዎች መካከል ግማሹ ህፃናት እንደሆኑና አብዛኛዎቹ ያለወላጆቻቸው ወይም ሌላ ጠባቂ እንደሚሰደዱ ተናግረዋል። ከግጭቱ ጋር በተያያዘ ወደ ጎረቤት ሀገራት የሚሰደዱ ዜጎችን ለመቀበልና ወደ ቀያቸው በመመለስ ለማቋቋም የኢትዮጵያ መንግስት ዝግጁ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት ማስታወቃቸው ይታወቃል።
ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩ ጽሑፍ መንግስት የተሰደዱ ንጹሃን ዜጎችን ንብረታቸውን ለመጠበቅ በኢትዮጵያ መከላከያ ሰራዊት የሰብአዊ ድጋፍ ለማቅረብና ሲመለሱም ሰላማቸውን ለማስጠበቅ ዝግጁ መሆኑን ገልጸዋል። አን ኤንኮንቲ ከቢቢሲ ጋር ባደረጉ ቆይታ እንደተናገሩት ድርጅቱ ውሃ፣ የንጽህና መጠበቂያ እንዲሁም ሌሎችን መሰረታዊ ቁሳቁሶችን ለማቅረብ የቻለውን ያህል የጣረ ቢሆንም በተለይም አራት የስደተኞች መጠለያ ካምፖች በሚገኙበት የሰሜን ምስራቅ አካባቢ የጸጥታ ሁኔታው አስተማማኝ አይደለም ብሏል። በእነዚህም አራት የስደተኛ መጠለያ ካምፖች 100,000 ኤርትራዊ ስደተኞች ይኖራሉ ብሏል። ወደ እነዚህ ቦታዎች ደርሶ አገልግሎት ለመስጠት ለሁሉም ሰብአዊ እርዳታ ሰጪዎች በጣም ከባድ ነው። ከስደተኞቹ ግማሾቹ ህጻናት ናቸው፣ አብሯቸው የቤተሰብ አባላት የሉም ሲሉም አስረድተዋል። በአካባቢው ያለው ሁኔታ አስቸጋሪ እንደሆነ ጠቁሞ የመገናኛ አገልግሎት መቋረጡ ከስራ ባልደረቦቻቸው ጋር እንዳይገናኙ እንዳደረጋቸውም አስረድተዋል። አገልግሎት እንድንሰጥ አካባቢው ክፍት መሆን አለበት፣ ያለምንም ቅድመ ሁኔታ እርዳታ መስጠት መቻል አለብን። አካባቢው ለሰብአዊ እርዳታ ክፍት እንዲሆን ብጠይቅም እስካሁን ምንም ምላሽ አላገኘንም ሲሉ ገልጸዋል። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችኋቸው የዕለቱ መረጃዎች ነበሩ። አገራችን ሰላም እንድትሆን ይሁላችን ምኞትና ፍላጎት ነው። እኛም መረጃዎች ያሉት ወቅታዊ ነገሮች ምን ይመስላሉ የሚለውን ትረዱት ዘንድ ያሉትን ዜናዎች ያጠናቀርንበት ፕሮግራማችን በዚሁ ተጠናቀቀ። ሌሎች መረጃና ፕሮግራሞችን እንዲሁም የሃሩን ቲዩብ ከአዲስ አበባ ስቱዲዮ የተቀረጹ ልዩ ልዩ ፕሮግራሞችን እናቀርብላችሁ መሆኑን በዚሁ አጋጣሚ እንገልጻለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።